መጣው እጅ ስጥዋሉ ምን ስላደረግን ነው እጅ ምን ሰጣውናቸው በቃ ካሁን በኋላ መንግስት ስለሌለ እጅ ስጡና መሳሪያቸውንም ስጡናል አይ እኛ መሳሪያ አንሰጣችሁም መሳሪያ የሀገር ነው እንጂ የግል አይደለም ይሄንን መሳሪያ ደግሞ ሀገር ነው የሰጠን ሀገር የሰጠን መሳሪያ ነው አብረን እንሞታለን እንጂ መሳሪያ አንሰጥም ብለን እንቢ አለን ታውክስ ተከፍቶባችሁ ከመትሞቱ መሳሪያውን ስጡን አሉ ተፈልጋችሁ አቃጥሉን ጨርሱን እንጂ መሳሪያን ሰጣችሁም መሳራው ሀገር እንድጣብቅበት እየተሰጠን እንጂ ለእናንተ እንድንሰጥ አይደለም አንሰጥም ብለን እንዴት ታስባለ አብረ የምትበላ አብረ የምትጠጣ አግብተው ከተዋለድከው የምታርስለት የምታጭድለት የቤቱን የምታድስለት ቤት የምትሰራለት እንዴት ይበላኛል ብለህ ትጠራጠራለህ እኛ አንድ ሁለት ድንገር ሀገር ቢሲድ መጻነት አይሰማኝም እዚህ ስመጣ ነው ነጻነት የሚሰማኝ ምክንያቱም ብዙ አመት የኖርኩት እዚህ ነው እንጂ እንደዚህ አድርጎ መጥተው ይበሉናል ዞሮው እንደዚህ አይነት ነገር ይሰራሉ የሚል ሐሳብ አልነበረንም ለሀገር የማስተላልፈው ለህዝቡ እኛና ቲፒኤልኤፍ ታይዘናል እናሸንፋለን ሰው በሞራል ሀገሩን መጠበቅ አለበት ጦርነቱ እዚህ አይደለም እዚህ ቆማል ጦርነቱ ለምን እዚህ እናሸንፋቸዋለን ምንም ችግር የለውም ሀገር ውስጥ ሌላ ረብሻ እንዳይፈጠር ህዝቡ ራሱን ጠብቆ ሌላ ችግር እንዳይፈጠር መጠበቅ አለበት ወታደሩ በሞራል ነው ያለው ህዝቡ ያደረገልን ያለውን ነገር እያየን እየሰማን ነው ሰንጋውም እየደረሰን ነው ውሃውንም እየደረሰን ነው ይህ ድጋፍ ተጠናክሮ ይቀጥልበት ባጭር ጊዜ ጨርሰን ደግሞ ወደ ሀገር ገብተን እንነጋገራለን ያለ ነው ያለ ነው ያለ ነው ከጀወራን ነው